ሰላም የእግዚአብሔር ቤተሰቦች ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጨር መረጃዎች ይዘንላችሁ ቀርበናል በጽዋቡኖ ጎርጎሪዎስ በናዝሬት ደብረሃይል ቅዱስ ሩፋኤል ቤተ አዲስ እየተሰራ ያለውን ህንፃ በቶሎ እንዲጠናቀቅ መመሪ አስተላለፉ በጽዋቡኖ ጎርጎሪዎስ የምስራቅ ሀገረ ስብከት ሊቀባጳስን ጨምሮ በእለቱ መጋቢ አዲስ አባይለ ገብርኤል የሀገረ ስብከቱ የሰንበት ትምህርት ቤት መምሪያ ክፍል ኃላፊ ና የየክፍል ኃላፊዎች ከብፁነታቸው ጋር ተገኝተዋል ብፁነታቸው በምልከታቸው የስራውን ሂደት የሚከታተሉትን የህንፃ አማካሪ ኮሚቴ የደብሩ ሰበካ ጉባኤና አስተዳደር ጽፈት ቤት አባላትን በማነጋገር በአጭር ጊዜ እንዲጠናቀቅና ለመመናን ሎት እንዲሰጥ መመሪያ አስተላልፈዋል የዚህን ዘመናዊ የህንፃ ቤተ ክርስቲያን ግንባታ ከከተማ ዳርቻ በመሆኑ የግንባታ ግብአት እጥረትና መወደድ ስራውን ፈታይ ቢያደርገውም ይህንም ሁሉ ተቋቁማችሁ ግንባታው እዚህ ማድረሳችሁ የሚያስመሰግን ተግባር ነው ሲሉ ብፁነታቸው አመስግነዋል ዘገባው የሀመረቱ አህዶ ሚዲያ ነው የማህበረ ቅዱሳን መደበኛ አገልጋዮች ንጹህ ምንጭ ኢትዮጵያ በሚል የተዘጋጀውን አውደር ጎበኙ በአመረ ብርሃን የብራና ስራ ድርጅት አማካኝነት ንጹህ ምንጭ ኢትዮጵያ በሚል መሪ ቃል በጊዮን ሆቴል እየተዘጋጀ የሚገኘውን አውደሪ የማህበረ ቅዱሳን መደበኛ አገልጋዮች በዛሬ ሁለት ጎብኝተዋል አገልጋዮቹ የብራና ስራ ድርጅቱ እያከናወነ ያለው ተግባር እጅግ ሊበረታታ የሚገባ እንደሆነም ገልጸዋል አውደሪው የቤተ ክርስቲያን ቀደምት ታሪክ አስተምሮና ስርዓትን ከማሳየት አንጻር ከፍተኛ ሚና ያለው ሲሆን በተለይም የብራና ስራ ሁላለው ትውልድ ለማስተዋወቅ ትልቅ እድል የሚፈጥር ነው ድርጅቱ በዘርፉ ከፍተኛ ስራ እያከናወነ የሚገኝ ሲሆን መናን በቀሩት ሁለት ቀናት በቦታው በመገኘት አውደሪውን እንዲከታተሉም ጥሪ ቀርቧል በማህበረ ቅዱሳን ካናዳ ማዕከል የቫንኮቨር ውስ ማዕከል በገዳመ ቅዱስ ኦልድ ሴንት ኦርቶዶክስ ሞናስተሪ የሀዊረ ህይወት ጉዞ አካሄደ በዕለቱ 180 በላይ ምዕመናን በጉዞ ተሳትፈዋል በሐዊረ ህይወት መርሃ ግብሩ ዝማሬ ትምህርት ወንጌልና ምክረ አበው ተካሂደዋል በመርሃ ግብሩ ላይ ወቅተ የቤተ ክርስቲያን ጉዳዮች የተናሰሱ ሲሆን በተሳታፊዎች መንፈሳዊ ውይይትም ተከናውኗል በጉዞ ላይ የተሳተፉት መናን በሰጡት ሀሳብ ጉዞ መንፈሳዊነትን ለማሳደግና በቤተ ክርስቲያን አገልግሎት ለመትጋት ስንቅ እንደሚሆናቸው አስተያየት ሰጥተዋል ዘገባው የማዕከሉ ነው በሱዳን አንድ ዓመት በሞላው ጦርነት ክርስቲያኖችና አብያተ ክርስቲያናት ለውስብስብ ችግር እንደተጋለጡ ተነገረ አንድ ዓመት ያስቆጠረው የሱዳን ጦርነት በመላው ሀገሪቱ ሰፊ ውድመትን እያስከተለም ይገኛል ተብሏል ለ8 ሚሊዮን ዜጎች መፈናቀል ምክንያት በሆነው በዚህ ጦርነት አምድሮማን በሚባል አካባቢ በሚገኝ አንድ ቤተ ክርስቲያን ጥቃት ተፈጽሟል በተጨማሪም ጦርነቱ ክርስቲያኖችን አጣብቂ ችግር ውስጥ ከቷል ጦርነቱ መጀመሪያ አካባቢዎች ክርስቲያኖች በተለየ መልኩ ተጠቅተዋል የሚል መረጃዎችም ሲወጡ እንደነበረ ይታወሳል አብያተ ክርስቲያናት ተዘርፈዋል አንዳንዶቹም በከባድ መሳሪያ ጥቃት ደርሶባቸው ተደርጓቸዋል ከአንድ ዓመት በኋላ ብዙዎቹ ወደ ግብፅ ሲሰደዱ ቀሪዎቹ ተጠልለው ከሚገኙበት ፖርት ሱዳን ለመሰደድ አማራጭ እየፈለጉ መሆኑንም የቢቢሲ ዘገባ ያመላክታል ሰላም እግዚአብሔር ከሁላችን ጋር ይሆን ለለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ